አብም ወልድም ኢየሱስ ነው ለማለት ከሚጠቀሱ ጥቅሶች መሃል አንደኛው ጥቅስ ኢሳይያስ 9 ቁጥር 6 ነው። ላምበው ክፍሉን በነባሩ ትርጉም በ1954 ትርጉም ምን እንደሚል ላምብላችሁ። ህፃን ተወልዷልና ወንድ ልጅ ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ይሄ ነገር ከአዲሱ መደበኛ ትርጉም ነው መሰለኝ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል ይላል። አዲሱ መደበኛ ትርጉም እንደዛ ነው የሚለው። ነባሩ ትርጉም ግን 1954ቱ ትርጉም ደግሞ ምንድነው የሚለው? ህፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ነው የሚለው። ስለዚህ የዘላለም አባት ተብሏል። አባት የሚለው ቃል በግዕዙ አብ የሚለው ነው። ኢሳይያስ 9:6 አብ አባት ማለት በግዕዝ ቋንቋ አብ ማለት አባት ማለት ነው። ስለዚህ ኢየሱስ አብ ነው ማለት ነው። ምክንያቱም እዚህ የዘላለም አባት ብሎታል። አባት ከሆነ አብ ነው ማለት ነው የሚል ክርክር ነው። እስቲ በዚህ ይሄን ጥቅስ በተመለከተ የሰጠውን ትንታኔ በ54ቱ ትርጉም ህፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስለዚህ የዘላለም አባት የሚለውን ነገር ነው አሁን እንግዲህ በጣም በስፋት የምንመለከተው። ግን ይህን ከማለቴ በፊት የኢትዮጵያ ሐዋርያት ቤተ ክርስቲያን የእምነት አንቀጾች የሚለው አንቀጽ 2 ገጽ 4 ይህንን ጥቅስ በተመለከተ የሰጠውን ነገር ላንብብላችሁ። የኢትዮጵያ ሐዋርያት ቤተ ክርስቲያን የእምነት አንቀጾች በሚለው የታተመው መጽሐፍ አንቀጽ 2 ገጽ 4 ላይ እንደዚህ ነው የሚለው። በኢሳይያስ 9:6 አሁን ቀጥታ ከዛ ነው ማነብላችሁ። በኢሳይያስ 9:6 ህፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የተባለለት ያ አንዱ ኃያል አምላክና የዘላለም አባት በስጋ መምጣቱን ያሳየናል። ይህ ህፃን ሆኖ የተወለደው አብም ወልድም ነው፣ ሙሉ አካልና ሙሉ ሰውም ነው። አብ ሰው ሆነ ማለት ሳይሆን አብ በስጋ ተገለጠ ማለት ነው ይላሉ። ይሄንን ያገኘሁት ኢየሱስ ማን ይሉታል ገጽ 40 ላይ ነው ያገኘሁት። ይቅርታ ተክለ ማርያም ገዛኝ ኢየሱስ ማን ይሉታል ገጽ 40 ላይ ነው እንደዛ ነው የሚለው። ከአንቀጽ ሃይማኖቱ የወሰድኩት ከአንቀጽ 2 ገጽ 4 ላይ ደግሞ የወሰድኩትን ላንብብላችሁ። ኢሳይያስ 9:6 ነብዩ ኢሳይያስ እንደተነበየው ህፃኑ ወልድም አብም ኃያል አምላክም በመሆኑ ምክንያት ከገዛ ራሱ ጋር ሊያስታርቀን ሙሉ ስልጣን አለው ይላል። ኢሳይያስ 9:6-2 ወረድ ብሎ ደግሞ እንደዚህ ይላል። ይቅርታ ይሄኛው ደግሞ ከተክለ ማርያም ገዛ ኢየሱስ ማን ይሉታል ደግሞ የተገኘውን ላንብብላችሁ። ሌላው ኢሳይያስ 9:6 ሁለት መለኮት ሁለት መንፈስ የለምና መንፈስና ስጋ አብና ወልድ በሁደት አንድ አካል ስለሆኑ ኢየሱስ ክርስቶስ በሰውነቱ የእግዚአብሔር ልጅ ነው፣ በመለኮትነቱ የሰማይና የምድር ፈጣሪ እግዚአብሔር አብ ነው ብለን እናምናለን። አባቱ በውስጡ በውህደት ካለ ለምን ወደ ሰማይ እየተመለከተ ወደ አባቱ ጸለየ የሚሉን መልሱ ኢሳይያስ 53 በሁለተኛ ቆሮንቶስ 5:18-21 እና በኤርሚያስ 31:31-34 የተጻፈውን ሲመለከቱ ክርስቶስ በእኛ ፈንታ እንጂ ለራሱ ነጻነት እንዳልተጨነቀ የሚያስታርቅ ስራውን ብቻ እንደሰራ ያመለክታሉና የእርሱን የምልጃ ስራ ከንቱም ባናደርግ መልካም ነው እንላለን ይላል። እንግዲህ ባጭሩ እኔ ሰመራይስ አድርገው እስካሁን ያየነውን የነሱን ጽሑፍ ስንመለከት ምንድነው? አብም ወልድም ማን ነው? ኢየሱስ ነው ነው። ስጋ የሆነው ፓርት ሂዩማን የሆነው ፓርት ኢየሱስ ስለሆነ መለኮት በውስጡ ያለው ደግሞ መለኮት አብ ነው ነው። ስለዚህ አብም ወልድም አንድ ፐርሰን ናቸው ማለት ነው እንጂ የተለያየ ማንነት ያላቸው አይደለም ማለት ነው። ይሄ ለዚህ እንግዲህ ወደዚህ አደረሰን የሚሉት ነገር የዘላለም አባት ተብሏል። አባት ከተባለ አብ ነው ማለት ነው ነው። እሺ እኔ አሁን እንግዲህ ይሄ ትክክለኛ ትንታኔ ነው ወይ የሚለውን ነገር ላሳያችሁ። ምን ያህል ትንታኔ ነው የሚለውን እናንተው ትበይናላችሁ። አንደኛ የዘላለም አባት የሚለው ቃል ኮምፓውንድ ናውን ነው። በብሉይ ኪዳንም ሆነ በዕብራውያንና በአረቡ ባህል አባት ወይንም በዕብራይስጡ አቢ የሚለው ቃል በተጽዕኖ ወይንም በመጠሪያ ስምነት ካገለገለ ስሙ ባለበት በዚህ ቃል በሚጠራው ግለሰብ ከሚጠራበት ስም ጋር አንድ አይነት ባህሪ ያለው ማለት ነው። ኮምፓውንድ ናውንም ይባላል። ለምሳሌ ኮምፓውንድ ናውን ማለት
ዓለም ፀሐይ ቢይብል ኮምፓውንድን ዓለም ስም ነው። ዓለምና ፀሐይ የሚባሉ ገብረ ሚካኤል ብል ኮምፓውንድ ናውን ነው። ገብረና ገብረ ማለት ስራ ማለት ነው። ሚካኤል ማለት ሚካኤል የሚካኤል ስራ ማለት ነው። እንደዛ ማለት የኮምፓውንድ ናውን ነው። የዘላለም አባት የሚለውም ነገር ኮምፓውንድ ናውን ኮምፓውንድ ናውን ነው። የዘላለም አባት የሚለው ነገር በዕብራይስጡ ምንድነው የሚለው? አቢ አድ ነው የሚለው። አቢ አድ አቢ ማለት አቢ ማለት አባት ማለት ነው በዕብራይስጥ። አድ ማለት ዘላለማዊ የዘላለም አባት ማለት ነው። ይሄ ልክ እንደዚህ ኮምፓውንድ ስም ያላቸው በጣም በርካታ ስሞችን በመጽሐፍ ቅዱስ ውስጥ እናገኛለን። ለምሳሌ በሁለተኛ ሳሙኤል ምዕራፍ 23 ቁጥር 31 ላይ አቢ አልቦን የሚል ነገር እናገኛለን። ሌላው አቢ አሳፍ፣ ሌላው አቢጋኤል፣ አቢ አድ እንዲህ አይነት ስሞች አሉ በመጽሐፍ ቅዱሳችን ውስጥ። አቢ አልቦን፣ አቢ አሳፍ፣ አቢጋኤል፣ አቢ አድ እንደዚህ አይነት ማለት ነው። ስለዚህ እዚህ ቦታ ላይ በዕብራይስጡ አቢ አድ የሚለው ነገር የዘላለም አባት ነው። አቢ አልቦን ማለት ደግሞ አቢ ማለት ያው አባት ነው ብያለሁ። አልቦን ማለት ጠንካራ ማለት የጥንካሬ አባት ማለት ነው። አቢ አልቦን ማለት ሁለተኛ ሳሙኤል 23:31 ላይ አቢ አሳፍ የሚባለው ዘጸአት ምዕራፍ 6 ቁጥር 24 ላይ ደም ብንመለከት አቢ ማለት አባት ማለት ነው። ያሳፍ ማለት ደግሞ መሰብሰብ ማለት ነው፣ የመሰብሰብ አባት ማለት ነው። አቢጋኤል ማለት አቢ ማለት አባት ማለት ነው። ጋኤል ማለት ደግሞ ከፍ ማለት ማለት ነው። ስለዚህ ከፍ ማለት አባት ወይንም ከፍ ያልሽነሽ ወይ በአማርኛችን ላቀች እንደምንለው ማለት ነው። ላቀች አንደኛ ዜና ምዕራፍ 2 ቁጥር 16 ላይ። ስለዚህ ከዚህ የምንመለከተው ነገር ምንድነው? ኮምፓውንድ ናውን ነው። ክርስቶስ የዘላለም አባት ሲባል ምን ማለት ነው? በጣም ዘላለማዊ ነህ ለማለት ተፈልጎ እንጂ አብ ነህ ለማለት ተፈልጎ አይደለም። ልብ በሉ፣ አቢጋኤል የሚለው ስም የሴት ስም ነው። ግን ምን ማለት ነው? የከፍ ማለት አባት ነሽ ሲባል ምን ማለት ነው? በጣም ከፍ ያልሽ ነሽ፣ የላቅሽ ነሽ ማለት ነው። ልቀቷን የሚያሳይ ነገር ነው። ሰይጣንን የውሸት አባት ብለን ስንለው አባ አብ ነው ማለታችን አይደለም። በጣም ቀንደኛ ውሸታም ማለታችን ነው። ክርስቶስን የዘላለም አባት ተብሎ ሲል ወይንም በዕብራይስጡ ሄዳችሁ ብትመለከቱት አቢ አድ ብሎ ሲል ምን ማለቱ ነው? ዘላለማዊ ነህ፣ በጣም ዘላለማዊ ነህ ለማለት ተፈልጎ እንጂ አብ ነህ ለማለት ተፈልጎ አይደለም። ስለዚህ ይሄ ዕብራይስጥን በትክክል ካለማወቅ የመጣ ትንታኔ ነው የምንለው እና ስለዚህ ይሄ ትክክል አይደለም። ሌላው ደግሞ ሁለተኛው ነገር በዚሁ ጥቅስ ላይ የምናቀርበው ነገር እሺ፣ ይሁን አባት ነው ተብሏል ደግሞ እንበል፣ እሺ፣ ግድ የለም ይሄ አሁን ያልኩት የሰጠሁት የዕብራይስጥ ትንታኔ አያስኬድም እንበል፣ እሺ። ግን ኢየሱስ ክርስቶስ አባት ነው ማለት አባት የለውም ነበር ማለት ነው እንዴ? እኔ የልጆቼ አባት ነኝ ያ ማለት አባት የለኝም ማለት ነው? ስለዚህ ክርስቶስ አባት መባሉ አባት የለውም እንድንል ያደርገናል ወይ? ይሄም ችግር ነው። ይሄም ራሱ ትክክል አይደለም። ሎጂካሊ ፋላሲ ነው፣ ትክክል አይደለም። ስለዚህ ከሁለት ምክንያት ትክክል አይደለም ብለን ነው የምንለው። እሱ አባት ቢባልም እንኳን አባት የለውም ነበር ወደሚለው ድምዳሜ አያደርሰንም። ሁለተኛ ነገር ደግሞ ክፍሉ የሚለው አባት ነህ ለማለት አይደለም። እዛ ቦታ ላይ የሚለው አቢ አድነ ሲለው ምን ማለት ነው? ከፍ የማለት አባት ነህ ይቅርታ፣ የዘላለም አባት ነህ፣ ዘላለማዊ ነህ ነው። የዘላለም አባት ተብሎ ይጠራል ነው። እንደውም ተርጓሚያን ናቸው የዘላለም አባት ብለው ያሉት እንጂ አቢያድ ተብለ ትጠራለህ ነው የሚለው። አቢያድ ተብለ ትጠራለህ ዘላ ልክ እንደ ቅድም እንዳልኩት አቢጋኤል፣ አቢአልቦን፣ አቢያሳፍ፣ አቢያታር ምናምን እንደሚባለው ማለት ነው። ስለዚህ ይሄን ክፍል ጠቅሶ ኢየሱስ አብ ነው ማለት ትክክል አይደለም። ይህንን እንደዛ ብሎ ማለት ቅዱስ መጽሐፍን በትክክል ያለማወቅ ነው፣ ስነ አፈታትን በትክክል ያለመገንዘብ ነው ብለን እንላለን። ስለዚህ ይህን ጥቅስ ጠቅሶ ኢየሱስ አብ ነው ማለት ስህተት ነው የምንለው።